ሁለቱም ከተጠያቂነት አንዱ Min Alesh. አክፍልሽ ይሄ ትዳር ሀሳብ አላማ ያለው ሰው ሀብታም ነው። ምን ታደርጊበታለሽ? ብትስስ አረጋለሁ። በራስሽ መንገድ ውጪ። እኔም ያገኘሁሽ በራስሽ መንገድ ስትወጪ የነፍስሽ ኃይል አብሮሽ ይሮጥ። New York City 2019 አሁን አማርኛ ቴስት ሊደረግ ነው አይደል? የታዲዮስ ሲመጣ እንግሊዘኛ አላወራም ብሎኝ አስጨነቀኝ። so now ለመድኩኝ ተዘጋጀሁኝ። so let's dive in. so ንገሪኝ ከየት ነው የጀመርሽው? how did it all begin? ከልጅነት የጀመረው ያው የስነ ጽሁፍ ፍላጎቱ ነበረኝ እና ቤት ውስጥ ምንም አይነት ስሜት ሲሰማኝ ግጥሞችን እጽፋለሁ፣ ስክሪፕቶችን እጽፋለሁ። ቤት ውስጥ አባቴ በጣም ጆሮ ሰጥቶ ያዳምጠኛል። ስለዚህ ለነሱ እሰበስብና ቤተሰቦቼን ትልቅ ፋሚሊ ነን 6 ልጆችና ከአባት ከእናቴ ጋር 8 ማለት ነው። ሶ ለነሱ እንደ ኦዲየንስ አስቀምጣቸውና ለነሱ ነበር ማነበው። ሁሉ ጊዜ አባቴ በጣም ይደነቅብኝ ነበርና እንደምችል የገባኝና ራሴ ላይ ያረጋገጥኩት ያዛኔ ነው። ማፈሩ ሰው እንትን በኮንፊደንስ መውጣቱ መናገሩ እጅግ በጣም የከበደኝ ጊዜያቶች ነበሩ። ለዚህ የቁንጅና ውድድሩ ረድቶኛል ብዬ አስባለሁ። ሚስ ዩኒቨርሲቲ ነበረ ዩኒቲ ዩኒቨርሲቲ ውስጥ ያለሁኝ የተወዳደርኩበትም ዋና ዓላማ ቆንጆ ሆኜ ለመውጣት አልነበረም። ያ ኢንተረስቱ ውስጥ የለም። ግን ኮንፊደንስ ለማዳበር ሰው መሀል ላይ መሄድ፣ መራመድ፣ ማውራት፣ መናገር የሚለውን ነገሮች ራሴ ውስጥ ለማዳበር በጣም ፈልግ ስለነበረ ወደ ቁንጅና ውድድሩ በዛ መንገድ ገባሁኝ። ከዛ በኋላ ነው ወደ ፊልሙ የገባው። so እነሱ መጀመሪያ ተረቶች ለፋሚሊ ተቀምጠሽ ሼር የምታደርጊ ታስታውሻቸዋለሽ? ተረቶች ሳይሆኑ ስቶሪስ አማርኛ በደንብ ቴስት ተደረገ አሁን አዎ አባቴ ከአባቴ ጋር በጣም እንቀራረባለን እና ብዙ ታሪኮችን እሱ ይነግራኛል። በደርግ ጊዜ በኢሃፓ ነበርና በጣም ታስሮ ነበር። እንደዚህ ስትሮንግ የሆኑ ስቶሪዎች ነበር የሚነግረኝና ጽፋቸው ነበረ ላይክ የአባቴ ትግል ምናምን አባቴ ያሸነፈበት የአባቴ ድል ምናምን እያልኩኝና ሞር ከአባቴ ጋር የተያያዙ ታሪኮች ነበሩና ትንሽ ስትሮንግ ናቸው ታሪኮቹ ላይክ የሚያዝናኑም እንኳን አይደሉም እና ለእናቴ ለአባቴ እንደዚህ አይነት የቤተሰብ ነው። ሶ እያንዳንዱን ቃል አላስታውሰውም ግን አሉኝ። ስቶሪዎቹ ረጅም ናቸው። ላይክ እንደ መጽሐፍ ነው መጽፈው የነበረው። ወደ ፊልም በኋላ ላይ ነው የገባሁትኝ። ድርሰት ነበር ሞር ምደርሰው። It's really interesting ይሄን መስማት because ብዙ ሰው የሚለው when they want to go towards entertainment or arts or that sort of direction ብዙ ጊዜ በአበሻ ባህላችን there's almost a discouragement አይደል? ወደ doctor or ወደ lawyer ይሻላል and a lot of parents can redirect us towards that way and now for your parents to actually instill the confidence አንቺ በዛ ሰዓት speaks a lot. በጣም So then Unity ስትጂ ምንድነው የተማርሽው? journalism. So did you have any idea ወደ ፊልም እንደምትሄጂ or በአጋጣሚ ነበር? ነው አቅ ነበረ የፊልም ስኩል ስለሌለ ነው ጆርናሊዝም ወደ አርቱ ስለሚጠጋ የገባሁትኝ እንጂ ሃይ ስኩል ሆኜ ነው ስክሪፕት የጻፍኩት ፊልም ለመስራት ስለ ፍቅር የሚል ፊልም የጻፍኩትኝ ሃይ ስኩል ያለው ነው። ሶ ዩኒቲ ዩኒቨርሲቲ መጀመሪያ እንደገባሁኝ አስተማሪዎቼን ማወራቸው
ፊልም እንደምሰራ ነው ላስተማሪ ማስ ኮሚኒኬሽን አስተማሪ አቶ ስዩም የሚባሉ ነበሩና ሰጣኋቸውና ስክሪፕቱን እኔ መማር የምፈልገው ፊልም ነው ግን ፊልም ስኩል ስለሌለ ፊልም መስራት ፈልጋለሁ እየሰራው ማራለሁኝ ብዬ አስባለሁና ይሄን ስክሪፕት አንብቡልኝ ብዬ ሰጣኋቸው አንብበው በጣም ቆንጆ ታሪክ ነው ብለው እሳቸው ማበረታቱኝ እዛው ትምህርት ቤት እያለሁኝ ነው ብዙ ነገር የሰራውተኝ ሰው በጋዜጠኝነቱም ግን አርቲክሎችን በመጻፍ አዲስ አድማስና ሪፖርተር ላይ በተወሰነ መልኩ ተሳትፌያለሁ Because you said with a modeling መንገድ ሄድሽ for the confidence and to boost that. For one, ይሄ በጣም ትልቅ self-awareness ነው to know actually I want to grow in my confidence. ይሄንን angle pursue አደርጋለሁ ማለትሽ. Tell us a little bit about that. በጣም አይናፋር ነበርኩኝ ሰው ፊት መቅረብም ሆነ መራመድም አልችልም like ምክንያቱም የሆነ ጥብቅ በሆነ ቤተሰብና እርስ በርሳችን ካልሆነ በስተቀር እንደ ልቤ እየወጣው ከሰዎች ጋር ኮሙኒኬት ማድረግ ከጓደኛ ጋር መሄድ መዞር የሚባለው ነገር ሰው ቤት መሄድ ምናምን አይፈቀደልንም ነበርና ትንሽ የራሳችን የሆነች ዓለም ውስጥ ነው የፋሚሊና ወጥቶ ከሰው ጋር ኮሙኒኬት የማድረጉ የማውራቱ ራሴን በደንብ የመግለጹ ነገር በደንብ አልነበረምና ያንን ኮንፊደንስ ለማዳበር መጀመሪያ የፈለኩት ነገር በቁንጅና ውድድሩ የመግባቱን ነገር ነው ምክንያቱም ቁንጅና ውድድሩ ምን ይባላል የመልክ አይደለም የጭንቅላት ነው ይባል ስለነበረ ያንን ቴስት ማድረግም ፈለኩ ራሴንና በዛ መንገድና በዛ ህይወት ውስጥ ገባው So then the journey from journalism with getting involved in film production what was that journey እንዴት ነው የደረሽ ወደዛ ድፍረት like you produced that that's an incredible film how did you get there እዛው ዩኒቨርሲቲ ውስጥ ያለው ብዙ ነገሮችን እንዳልኩ ሞክር ነበረ ያው የቁንጅና ውድድሩም በዛው ዩኒቨርሲቲ ውስጥ ባለው በሰዓት ነው የተካሄደው አርቲክሎችን እየጻፍኩ አዲስ አድማስና ሪፖርተር ላይ ያለኝም ተሳትፎ እዛው ነበር የጀመረው እዛው ያለሁኝ ካስቲንግ የሚስ ወርልድ ኢትዮጵያ 2006 ደግሞ ሲሆን የፊልም ካስቲንግ አገኘሁኝ ማለት ነው አክቲንግ ሶ እሱም አንዱም ኮንፊደንስን ከፍ የሚያደርግልኝ ነው እንደገናም አክቲንግ በጣም ወድ ነበረ ሶ የመጀመሪያ ፊልም ይፈልጋል የተባለ ፊልም ሰራሁኝ እንደዛ እያለ በቃ ፊልም ውስጥ ገባሁኝ I think one thing that I really take away from that is that self-awareness of the ability to go actually I need to grow in confidence what steps am I going to take to grow my confidence and what do I have not all of us have the capability of being Miss World I get that but for some of us we can figure out other ways of growing in our confidence አይደል how can we break out of our comfort zones ምን ማድረግ እንችላለን to be able to grow and because that's going to be a huge thing to try and achieve the big ideas ያላችሁት and so for me already ትልቅ inspiration ወስጃለሁ from that just self-awareness and then the steps to do that so what is it about film ምትወጂው what is it that why is it your passion ለምንድን ነው በዚህ ነገር you couldn't shake it off and you went that way የፊልም ጥበብን በጣም የወደድኩበት ምክንያት ብዙ የራሴ የሆኑ እሳቤዎች አሉኝ መግለጽ የምፈልጋቸውና ያንን በደንብ ያስተላልፍልኛል የተፈጠርኩበትን ፐርፐዝ ይሞላልኛል ብዬ አስባለሁኝ ምክንያቱም በደብዙ ወደ ተሳሳተ መንገድ የሚሄዱ ወጣቶችን አያለሁኝ እና ተስፋ የመቁረጥ ስሜትን አያለው አንዳንድ ሰዎች ላይ ይሄ ለኔ አይደለም ይሄን አልችልም የሚባሉ ነገሮችን ሳማለሁኝና እኔ ውስጥ ደግሞ ያለውና ያደገው ላይክ ምንም ነገር ማድረግ እንችላለን የፈለግነው ቦታ መድረስ እንችላለን ግን እዛ እንዴት ነው መድረስ የምንችለው ያንን መንገድ ማወቅ ነው መኖር ማለት ራሱ ያንን መንገድ መጓዝ ነው ዛሬ ማግኘት አይደለም ላይክ ዛሬው ነው በአንድ ቀን ሰክሰስፉል መሆን ሳይሆን የምንሄደው መንገድ ነው እኛን ሚሞላን ብዬ አስባለሁና ፊልም ደግሞ ያንን በደንብ አድርጎ ይገልጽልኛል ምክንያቱም የፈለኩትን አይነት ሐሳብ አይዲያ እዛ ላይ ማስፈር እችላለሁ ሰው ልጅ ከምንም ተነስቶ ምንም ነገር መድረስ ይችላል የሚለውን ስሜት መፍጠር እችላለሁና ያንን ሐሳብ ለማስተላለፍ ስለምፈልግ ነው በዛ ውስጥ የገባሁት amazing so then on like making a film is no easy thing ቀላል አይደለም the project management skills the people even produce ማድረግ let alone direct and act within it
So even within this ብዙ lessons መውሰድ እንችላለን about entrepreneurialism and bringing an idea to life. Very practically, how did you go about bringing even the first few films to life? Kate Jammers, what was the process of getting your film from idea all the way to in the cinemas where everybody knows about it? አዎ እንዳልከው ፊልም መስራት እጅግ በጣም ከባድና አሰልቺ ብዙ ነገር ብዙ ፈተና የሚጠይቅ ነገር ነው ግን ከወደድከው አንድ ነገር በቃ ወደዋለሁ ይሄ የኔ ነው ካልክ ምንም ነገር ለመልፋትና ሳክሪፋይ ለማድረግ ወደ ኋላ የሚያደርግ ነገር የለም ምክንያቱም አሁን ብዙ ሰው ፊልም ይሰራልሻል ነው እዚህ ኢንዱስትሪ ውስጥ ግቢ እንዲህ አይነት ነገር ክፈቺ ይላል ሰክሰስፉል እንድትሆን ግን ሰክሰስፉል መሆን ማለት ገንዘብ ማግኘት ብቻ አይደለም የምትወደውን ስራ መስራት ማለት ነውና ለምፈልገው ነገር ደግሞ የፈለገውን ያህል መስዋዕትነት እከፍላለሁ ብዬ ስለተነሳው ብዙ መስዋዕትነትን ከፍዬበታለሁ ግን ስለ ፍቅርን አሁን ስጀምር ፕሮዲዩስ ያደረኩት ራሴ ምንም ብር አልነበረኝም ተማሪ ነኝ so and director ነበር በጣም የታወቀ ኢትዮጵያ ውስጥ ዮናስ ብርሃናው መዋ ይባላል የመጀመሪያ ፊልም ከጀመሩት ውስጥ አንዱ ነውና አናገርኩት በድፍረት ላይክ እንዲህ ስክሪፕት አለኝ ፊልም መስራት እፈልጋለሁ ግን ብር የለኝም አልኩተኝ እና ሼር ማድረግ እንችላለን በኋላ ላይ ሶ አክት አረጋለሁ ጽሁፍ አለኝ አንተ ዳይሬክት አድርገው እኔ ፕሮዲዩስ አረጋለሁ ምናም ተባብለን በትንሽ ብር ላይክ በ40 ሺህ ብር ነው የሰራነው ያኔ ከሱ ጋር ተነጋግረን ተፈራርመን ስንሰራ ግን ፊልሙ መጨረሻ ላይ ተሰርቶ ሲኒማ ቤት ከገባ በኋላ በጣም በሰልፍ ነበር የሚታየው ምክንያቱም ፊልም አልነበረም ሰክሰስፉል ነበር ክፍለ ሀገር ሁሉ አሳየነው ከዛ ውጭ ደግሞ ወደ $25000 ሸጥኩት በዛ ብር ነው ኒውዮርክ ሄጄ ተማርኩት ራሱ ማለት ነውና ለኔ ትልቅ መንገድ ነበር የሆነኝ እንደዛ ነው እንትኑን የጀመርኩት አሁን ሁለተኛ ሳይሆን ያው በመሃል ብዙ መንገዶች አሳልፍ ያለው ልጆችም ከመውለድና እስከማሳደግ ከዛ በኋላ ያሁኑ ሙቪ ምን አለሽ የተባለው ፊልም ትንሽ ፕሮፌሽናል እንዲሆንና ኢንተርናሽናል ፊልም ፌስቲቫል ላይም መሳተፍ እንዲችል እነሱ የሚጠይቁትን ስታንዳርድ ቴክኒካል ስታንዳርድ አሟልቼ ለመስራት ሞክር ያለው ሰው እሱን ራሱ ሳስብ ያው አንድ ሰው ከዛ ቀጥሮ ለማሰራት በጣም ከባድ ነው በጣም ኤክስፔንሲቭም ነው በዶላር ነው የሚጠይቁት ስለዚህ መጀመሪያ ያደረኩትኝ ትምህርት ቤት ውስጥ ካሉ መምህራን ጋር ነው ኮንታክት ማድረግ የጀመርኩትና ሲኒማቶግራፈሪ በጣም የታወቀ በተለይ ናቹራል ላይት በመጠቀም ካን ፌስቲቫል ላይ ብዙ ጊዜ ያሸነፈ ነውና እሱን ሳነጋግረው እንደዚህ አፍሪካ ውስጥ ፊልም መስራት ፈልጋለሁ ወይ እንዲህ አይነት ስራ አለኝ በጀቱ ግን እንደዚህ ነው ምናም ብዬ ያለኝን በጀት ነገርኩት ተስማማ ምክንያቱም they are very interested አፍሪካ ውስጥ መጥቶ ለመስራትና እንደዛ አገኘሁኝ የሲኒማቶግራፈሩን ያዛ የራሱ የተወሰኑ ክሮች ይዞ ሊመጣ ሳውንድ እኛ ሀገር ያለው እንግዲህ ሲኒማቶግራፈርና ሳውንድ ነው በጣም ችግር ያለው የአበሻ ፊልም ላይና እነሱን አሟላሁኝ መርካቶ ውስጥ ነበር ቀረጻችን በጣም ከባድ ነው መርካቶ ውስጥ እና መርካቶ ደግሞ ትንሽ የሲምቦል ናት የሀገር ሲምቦል በአፍሪካ ትልቁ ማርኬት ነው ከተለያየ ክፍለ ሀገር ኢትዮጵያኖች መተው ከተለያየ ክፍለ ሀገር የተለያዩ ኢትዮጵያኖች መተው የሚኖሩበት በፍቅር በአንድነት በሃይማኖት ልዩነት የሌለበት እስላም ክርስቲያኑ ተከባብሮ የሚኖርበትና ያንን ሴቲንግ የመረጥኩበት ዋና ምክንያት ያ ነው ትንሽ ቻሌንጅ ነበረው ግን ደስ በሚል ሁኔታ ተወተነው ፊልሙን ጨርሰናል Wow, congratulations. Let alone Mercato Sarbet Qaratza sንሞክር ይከብደናል. So for you to go Mercato with a film crew with everything is just and to create like even the trailers and now በጣም የሚገርም ነገር ነው and it's congratulations on Thank you so much. አመሰግናለሁ. አሁን እንዳልሽው ወደ ፊልም ያገባሽው was because it's a unique tool to share a message አይደል? Tell us a little bit about what is the message of Min Alesh. What were you trying to get across through that movie? Min Alesh ላይ ጥያቄ ነው ምን አለሽ አንድም ምን አለሽ አካባቢ ምን አለሽ ተራ አካባቢ ሄዳችሁ የምታውቁ ከሆነ ያው ምን አለሽ ተራ ገብታችሁ የሌለ ነገር የለም እኔም የመርካቶ ኤክስፒሪየንስ ብዙ አልነበረኝም እንዳልኳችሁ ከቤት የመውጣቱ ነገር በጣም የተገደበ ስለነበርና መርካቶ ሲሄድ እንደ ሌላ ሀገር ነበር ማየው ምን አለሽ ብዬ ኩዌስችን ያደረኩትኝ እንደ ኢትዮጵያ እንደ ሀገር ምን አለን
እንደ ማንነትስ እንደ ራስ ምንድነው ያለን ነገር ማወቅ አለብን ሰው ማንነቱን ያልተቀበለ ማንነቱን ያልተረዳ ሰው የት ሊሄድ ነው የት ሊጓዝ ነው ያንን ኮንሰፕት የሚያሰፋልኝ መስሎ ስለተሰማኝ ከዛ ጋር ያያስኩትና ኢትዮጵያ ውስጥ ቢጠየቅ ሌላ ዓለም ምን አላት ቢባል ኢትዮጵያ ያለን ማለት ነው ድህነት አለን ማለት ነው እዛ ውስጥ ነው ያለነው ሶ ያ መጥፎ ማንነት ቢሆንም ወይ ደግሞ የሚያኮራ ማንነት ባይሆንም እንኳን ማንነታችን ነው ግን እኛነታችን ነው መቀበል አለብን ያንን ለማሸነፍ ሰው እዛ ውስጥ ድህነትን አይቻለው ውበት አለ ደግሞ በዛ ውስጥ ደግሞ ሰው ተከባብሮ ተፋቅሮ ተገፋፍቶ ምን ብሎም አብሮ ሼር ያረገ እየበላ ይኖራል ያ ደግሞ ውበታችን ነው ከዛ ደግሞ ሩጫ አለ እዛ ውስጥ መርካቶ ውስጥ ያለው ሩጫ ደግሞ በጣም የመርካቶ ሰው በዛ ሩጫ ውስጥ እየሮጠ ሰክሰስ ታይበታል በጣም ብዙ ሰው ሀብታም ነው ደግሞ እዛ ውስጥ ታይበታል ላይክ እዛ አንዳንድ ሰዎችን ላናገር ሄጄ እኛ ካንቺ ምንም ፈልገን አይደለም እሺ ምናምን ዋናው ጸባይሽ ነው በቃ ዱርዬዎች ነው የሚመስሉት ግን በቃ they have like ልቡ አላቸው በደንብና ብሩ ሊያሳዩኛል ምንም አንፈልግም ልናግዝሽ ልንረዳሽ ነው የምንፈልገው ጸባይ ስላለሽ ብቻ በቃ ምንም አናስቸግርሽም ብለውኝ ላይክ መርካቶን እንድንቆጣጠረው ያህል ነው ያደረጉልኝ በር ያዘጉ መስኮት ያዘጉ ምናምን ሲያስቀርጹን የነበረውና ያ ሁሉ ትብብር አለ ሰው ያ ውበት ነው ሰው ሩጫ ደግሞ ኢትዮጵያ የምትታወቅበት በሌላው ዓለም ላይ በሩጫ ነው ሰው ይሄ ሶስት የተያያዘ የኛነት ማንነት የማንነታችንን ጥያቄ የሚመልሱ ሶስት የተሳሰሩ ነገሮችን አንድ ላይ አርጌ በዛ ሐሳብ በዛ እሳቤ ውስጥ ያንን ፊልም ሰራው ማለት ነው ዋው It's such a deep message and you have to believe in it if the sacrifice is to go to Mercato every single day to learn. I think for me that tells me whatever idea, whatever project that we're working on, don't think it's going to be realized without hard work, without commitment, without hard work. And I think it's easy to see Amleset on presenting her film, it looks amazing without knowing behind the scenes what went on, the research, the time, the commitment, the investment. And I think that's the same when great ideas come to life. It's always good to see the finished product, but really what goes on behind the scenes, that's where we learn the lessons. And that's why I'm so excited and it's such an inspiration. Now let's move on to kind of the future. Min Alesh, what does the future hold? What do you see when you think into your own future, but also Agarachin future? What do you have to say about that? እኔ ያው እንደግል እንደ አንድ ሰው ማስበውና እኔ ላይክ ላበረክተው ይችላልው ብዬ የማምንበት ድሪም ማድረገው ነገር እንደ ዩኒቨርሳል ፓራማውንት ያሉ ስቱዲዮችን ኢትዮጵያ ውስጥ አስገንብተን የኢትዮጵያን ኢሜጅ በመልካም ገጽታ የማስተዋወቁ ነገር ላይክ አሁን አሜሪካ ሲባል እኔ አሜሪካ ከመሄዴ በፊት የሚታየኝ ሆሊውድ ነው አሜሪካ እንዳለ የምትመስለኝ የነበረው ሆሊውድ ናት ሶ ፊልሞቻቸው ናቸው እንደዛ ኢንትሮዲዩስ ያደረጉልን አሜሪካን ሶ እኛም ኢትዮጵያን እንደዛ ኢንትሮዲዩስ ማድረግ እንችላለን ያሉንን እሴቶች ቋንቋችንን ባህላችንን ማስተዋወቅ እንችላለን በፊልም ሶ እንደዛ ባስተዋወቅነው መጠን ሌሎች ዓለማት ያሉ ሰዎች ኢትዮጵያ ውስጥ በመምጣት እንዲጎበኙና ኢኮኖሚካሊ ላይክ እንድናድግ ያግዘናል ከዛም በተጨማሪ ደግሞ አዌር እንዲሆኑ እናረጋለን ኢትዮጵያ ማንናት የት ነው የምትኖሩት ምን አይነት ቋንቋ ነው ልብስ ለብሳላችሁ የት ቤት አላችሁ ምናምን የሚሉትን ኩዌስችኖች እንዳይኖሩ ላይክ በደንብ እንዲያውቁን እና እንድንተዋወቅ ያደርጋል ብዬ አስባለሁኝ ሶ እንደዛ በፊልም ኢንዱስትሪ ውስጥ በደንብ ኢትዮጵያን ገጽታ የማስተዋወቅ ሐሳብ አለኝ እንደግል Incredible. Wow. That is so special. And really, through whatever we're doing, really that should be our aim and goal, Aidel. Whether it's through investing in startup tech, whether it's restaurant, whether it's export-import business, it's to show Agarachin amazing and Dohona, Aidel, for the rest of the world who has their own images. And so it's inspiring to hear through film you are achieving to do this. So we'll come back to questions from Megan. I don't want to be selfish and hog the mic. So we'll open up the floor for a few questions, and then we'll come back in again. So, Noel, you're quick to throw your hand up. So mine is more of a comment than a question. I was lucky enough to be invited to Amleset about 2 weeks ago.
to her pre-screening of her new movie. And now I just want to say I was really, really impressed. Honestly, kudos. And I've never seen an Ethiopian movie like that. In terms of quality, soundtrack, just everything. It was really amazing. And now, thank you for pushing the culture and innovating in the sector. And that's why all of you guys make sure to check out her movie. It's definitely amazing. Thank you. Thank you. It's promotion ነገር ነው እሺ ያምላክ ስራ thank you. Hi ሰላም እንዴት ነሽ? So I got to watch the movie ፊልሙን ባለፈው ሁለት ጊዜ አይቼው ሁለት ጊዜ አልቅሼ ሁለት ጊዜ ስቄ ያለፈ ፊልም ነው so እሱ እንዳለው ፕሊዝ ሄዳችሁት በጣም አሪፍ ነው ግን አንድ ነገር ኮሜንት አላረግ ማለፍ የምፈልገው ነገር እዛ ላይ የነበረሽ ፊዚክ it's incredible እና I know you've touched a little bit about ባለፈው story exercise routine እንዴት እንደነበረ ምናምን ነገርና እስቲ ስለሱም ትንሽ አውሪም because እሱ ራሱ አንድ mental strength የሚጠይቅ ነገር ነው እንደዛ አይነት physical position ላይ መግባት መቻል so thank you ስቶሪው ላይ እኛ ሀገር የተለመደው የፊልም ካራክተር በራሳችን ባለን አቋም ነው ካራክተር የሚሰጠው እኔም የተወሰኑ ካራክተሮችን ሰርቻለሁኝ ቆንጆ ከሆነ ቆንጆ ሴት ሆና ወይ የሆነ ነገር ከሆነ የሆነውን ነገር ነው የሚሰጡን ግን ሙቪ ማለት ወይ ደግሞ አክቲንግ ማለት እንደዛ አይደለም የተማርኩትና የተወሰነ ጊዜ ግራ ገብቶኝ ነበርና ይሄንንም ስቶሪ ስጽፈው ራሴ አክት እንደማረግበት ሲገባኝ ቻሌንጅ ሊያደርጋት የሚችል ካራክተር ክሬት ማድረግ ነበረብኝና ሯጭ ትሆናለች ልጅቷ ከመርካቶ ውስጥ ተወልዳ አድጋ ኑሮን ለማሸነፍ የምታረገው ትግል ውስጥ ወደ ሯጭነት ትለወጣለችና ሯጭ ናት ካልኩኝ ደግሞ ማክሲመም እንትኑ የሯጭ ያው 6 ፓክ ማውጣት ነውና የከበደኝ ነገር እሱ ነበር አሁን 10 ኪሎ ጨምር ያለሁኝ ፊልሙ ካለቀ በኋላ ምክንያቱም ራሴን በጣም ጎድቼ በጣም በቃ ኮሚትድ ሆኜ ምግብ ላይ ኤክሰርሳይስን በቀን ሁለቴ ነበር ማደርገው ጧት ለሊት ተነስቼ እሮጣለሁኝ ቤትን ሻርፍና እንደገና ቀዝቃዛ ሻወር ውስጥ ተዘብዝፌ ለ1 hour ከዛ በኋላ እንደገና ማታ ደግሞ ኮቼ ጋር ሄጄ ኤክሰርሳይስ አደርግ ነበርና በዛ መንገድ ከዚህ አሁን ካወለሁበት 10 ኪሎ ቀንሼ 6 ፓክ አውጥቼ ነው ፊልሙን የሰራሁት ዋው ልጅ በኋላ ከባድ ነው 6 pack ማውጣት wow so if anyone wants personal training advice you know who to speak to wow and that's very true the mental strength required to change our physique it's not easy well come on, let's go over there and there the papers that are coming around are actually questionnaires we want to keep improving the event so just give us your honest feedback and that's really helpful to us እንኳን ደስ አለሽ thank you ለእኔም ለመጻፍ እየሞከርኩ ነውና ስክሪፕት ምን ትመክሪኛለሽ ምንድነው ያንቺ ፕሮሰስ አልሰማሁትም ስክሪፕት ለመጻፍን እያሰብኩ ነውና ምን ትመክሪኛለሽ መጀመሪያ ሐሳብ ሊኖርሽ ይገባል ከዛ ሐሳብሽን በአራት መስመር በአምስት መስመር ታስቀምጫለሽ ከዛ በሁለት ፔጅ እንደገና ትዘረዝሪዋለሽ ከዛ ደግሞ ወደ ስክሪፕት ቀይረዋለሽ ማለት ነው ግን አንዳንድ እንትኖችን ምንም የስክሪፕት አጻጻፍ አይዲያው ከሌለሽ ኦንላይን ላይ ብትገቢ how to write a script ብለሽ የሙቪ ስክሪፕት በደንብ ስቴፖቹ ይነግሩሻል ግን ቆንጆ ሐሳብ ካለሽ በአራት መስመር መጀመሪያ ጽፈዋለሽ በቃ just መጀመር ነው ዛሬ ማታ ስትጂ ብትጀምሪው ላይክ ያልቃል very nice እኔም maybe ሞክራለሁ So this is a great question and it comes up every month and it's ልጅ ወልደሻል ትልቅ career አለሽ how do you balance the two what is your work life balance look like ፎከስ አረጋለሁ በጣም ያ ነው ትልቁ የጠቀመኝ ነገር በጣም ፎከስ አረጋለሁ ማደርጋቸው ነገሮች ላይ የሚባክን ሰዓት ብዙ የለኝም በጣም ማደርጋቸውና መፈልጋቸው ነገሮች ላይ ነው ጊዜ ማጠፋው ከባድ ነው ግን በጣም ይከብዳል እውነት ነው በጣም ይከብዳል ግን ሴትነቱም አንድ ይጠቅማል መሰለኝ መልቲ ታክሲንግ ነገር እንችላለን እኛ ያ ናቹራል ጊፍታችን እሱ ነው ልጆች አሉ ልጆች በዚህ ጋር ቴክ ኬር አደርጋለሁ የባሌንም አንዳንድ ስራዎች ቴክ ኬር አደርጋለሁ የቤትም አንዳንድ ነገሮች ብዙ ነገሮች እኔ የምሸፍነው
ከዚህ በተጨማሪ ነው እንደገና ወደ ስራ የሚሄደውና የምሰራውና ግን እያንዳንዱ ነገር ላይ ፕሮግራም አውጥቼ ፎከስ አድርጌ ጊዜ ሰጥቻቸው ሰራለሁ ሰው በዛ መንገድ ባላንሱን Great question እንደገና you want to repeat it ያበሻ ሴቶች ሰልፍ ኮንፊደንሳቸውን ቢልድ እንዲያደርጉ እንዴት ትመክራቸዋል ያው የህይወት መንገዳችን ነው ሰልፍ ኮንፊደንሳችንን ቢልድ የሚያደርገው ብዬ አስባለሁ እኔ አስተዳደጌም ከዛ ደግሞ የቤተሰብ ከዛ ማህበራዊ ኑሮ እዛ አካባቢ ያለ ከዛ ደግሞ ትምህርት ቤት ከዛ አሁን ደግሞ ትዳር ይሄ ነው አንድን ሰው የላይፍ እንትኑን የሚያሳድገውና የምንፈልገው ነገር ላይ ከተሰማራን በዛ ሂደት በዛ መንገድ ውስጥ ራሳችንን እናሳድጋለን ራሳችንን ያተለቅን እንሄዳለን ብዬ አስባለሁ ምክንያቱም እኔ እውነት ለመናገር ያበሻ ሴቶች ብዙ ኃላፊነትና ብዙ የቤተሰብ እንትን ነው ያለብን ብዬ አስባለሁ ምክንያቱም እናቶቻችንን ብናይ ያንን ሁሉ ቤተሰብ እያሳደጉ ለዛው ቤተሰብ ሁሉ ምግብ እያበሰሉ እኔ እንደውም እውነት ለመናገር ቻንሱ የላቸውም እንጂ እነዚህ እናቶች እነዚህ ሴቶች ቻንሱ ቢሰጣቸው ኖሮ ምንም ነገር ከማድረግ የሚያግዳቸው ያለ አይመስለኝምና ኢንፎርሜሽኑ ነው የሌለው ኦፖርቹኒቲው ነው የሌለው እኛንም ያፈሩ እንደዚህ አይነት ሴቶች ናቸው ሰው ኢንፎርሜሽኑና ኦፖርቹኒቲው ስለሌላቸው ነው እንጂ ያበሻ ሴቶች እንደውም ጎበዞች ናቸው Amen there's a question right at the back there do you want to shout it and I'll repeat it Great so ትክክል ነኝ ዳይሬክት ማድረግ እና አክት ማድረግ በአንድ ፊልም like ሌላ ነገር ነው so how did you do that that's a very good question በጣም ቆንጆ ጥያቄ ነው እውነትሽን ነው በጣም ከባድ ነው ቀላል አይደለም ግን ወረቀት ላይ ነው የጨረስኩት ሁሉ ነገር ዳይሬክቲንግ ብዙ ጊዜ የሚሰራው ወረቀት ላይ ነው አክቲንግ ደግሞ የሚያልቀው ሪሄርሳል ላይ ነው ሶ በዛ መልኩ ነው ፕሮዳክሽን ላይ በደንብ ጥንቅቅ ብለሽ ከተዘጋጀሽ ኢዚ ነው የሚሆነው ምክንያቱም እንደ ዳይሬክተር ብሎኪንግን አውቃለሁ እዛ ሄጄ አልደናበር ማን ምን ጋር እንደሚቆምና ምን እንደሚል ስሜቶችን አቃቸዋለሁና በዛ መንገድ ነው ፕሪፕሮዳክሽን ላይ በጣም ተጠናቀን ነበር የገባ ነው ለዛም ነው በጣም ኢፌክቲቭ ሆነ በ30 ቀን ውስጥ የጨረስነው ቀረጻውንምና ሚስ ኮሙኒኬሽንም አልነበረም ከሲኒማቶግራፈር ጋር ምክንያቱም ኦልሞስት ወደ 20 ቀን የሚሆን ፕሪፕሮዳክሽን የሰራ ነው ከሱ ጋር ቁጭ ብዬ ዳይሬክቲንግ ምን እንደምፈልግ ማለት ነው ላይክ ማን ምን ጋር ቆሞ እንዴት እንደሚዞር እንደሚሄድና የካሜራ አንግሎቼን ኢቭን አቅ ነበረ ሶ እንደዛ ፕሪፕሮዳክሽን ላይ ስለጨረስኩት ነው የአክቲንግም እንደ ከአክቲንግ ኮች ነበረኝ ከአክቲንግ ኮች ጋር ሪሄርስ የምናረግበት ቦታ ላይ ኤቭሪ ዴይ እየመጣን በደንብ ነበር ሪሄርስ የምናረገውና ያ ጠቅሞኛል ቅድመ ዝግጅቱ ነው ዳይሬክቲንግ አክቲንግ እንዲቀልሽ የሚያደርገው ሶ በዛ መንገድ ነው የሰራሁትኝ ብዙ አልከበደኝም ነበረ የእውነት ለመናገር በመሰራበት ወቅት ፕሪፕሮዳክሽን ፊልም ላይ በጣም ቤዚክ እና ኢምፖርታንት የምለው ነገር ነው And I think that can translate for everything. The planning stage is what allows the execution to go down so well. Let's maybe come. I haven't asked any questions this side of the room. We'll probably hear one or two more questions, and then we'll pull it back. No, let touch me, Yalko. Nani? Is she? Hey, Yanchi, you jump right? Is she? Ultimate goal. You caught me off guard. I'm the interviewer, brother. No, I think Amleset and Dalachu, just this thing of Lagarachin to inspire people, to move people to a better place, to give people hope through the different things. And similarly, media, I believe in the power of media. No, let's know all this, but media migabal. That's why YouTube channel Yajamar. All of that is to inspire people around our country, Ethiopia, and what's possible. So. Hope that answers the question. እሺ ጎሉም ይሆናል ብዬ ማስበው አንድም እንደዚህ መስራት የሚፈልጉት ነገር ያላቸው መስራት የሚፈልጉት ነገር ውስጣቸው ያለ ግን አልችልም ብለው የተቀመጡ ሰዎችን እንደሚቻል ለማሳየት ነው ሁለተኛው ደግሞ የስራ እድል መፍጠር ነው አሁን ፊልም ላይ ብታይ ብዙ አክተርና አክትረሶች ክሬት አደርጋለ ብዙ ክሮች
ታፈራለህ። ያ የአንድ የስራ እድል የመፍጠርም ነው። ሁለተኛ ደግሞ ሚዲያ ነው እንዳለው ፊልም ራስህን ኢትዮጵያን የምታስተዋውቅበት አንዱ መንገድ ነው የሚሆነው። እንደ ሀገር ላይክ የሚጠቅመው ኢትዮጵያን በጥሩ ገጽታ የማስተዋወቁ ነገር ነው። ሰው ሌላው ደግሞ ሰው ከዛ የሚማረው ነገር በማየት የሚማረው ነገር አለ። ከታሪክ ነው የምንማረውና ታሪክ እየሰራን ታሪክን እያሳየን ሰዎች እንዲማሩበትና ራሳቸውን እንዲቀይሩበት እናደርጋለን ማለት ነው። ያ ነው ጎሉ። Very nice. Ishi, go for it. Okay. So, yeah, maybe Samashu? ጥያቄው ልድገምና ወይስ እሺ ቃሉ ከበደኝ ቃሉ ነው የከበደኝ። ፊልሙን አይቶት ነበር በአጋጣሚ እና ፊልሙ ውስጥ ከነበሩ ነገሮች አንዱ መርካቶ ሰፈር ውስጥ ከላይ ቅራቅንቦች ብልሽናኛ በጣም አሉ። ላይክ እነዚህ ጀሪካኖች ምናምን አይገስ ቁራሌዎች የሚጠቀሙባቸው እቃዎች ናቸው እዛ የሚሸጡ ምናምን የዘይት ጀሪካን ምናምን የተለያዩ ሰው ተቃውሞ ነበር ወይ ነው ጥያቄው። መጥፎ ገጽታ ነው በሚል ይሆን ጥያቄ? ያ ኮንትራስቱን አሳይቻለሁ። አይተህ እንደሆነ ከመርካቶ ተጀመረና እሱ ነው ማንነትን የመፈለግና የመቀበል ስሜት መፈጠር ያለበት ከዛ ነው። ቆሻሻ ነውና እዚህ ጋር እናሳይም አንልም። እኛንን ማጽዳት ነው ያለብን እዛ ቦታ ሆነን። ለዛ ነው ከዛ የጀመርኩትኝ ከመርካቶ። ከዛ በኋላ ግን ልጅቷ ልክ የሆነ ብራይትነስ ነገር ሲታያት ከ4 ኪሎ ይጀምራል። 4 ኪሎ እንግዲህ ብዙ ጊዜ ስራ መፈለጊያ ቦታ ስለሆነ ከዛ ታልፍና ወደ ስቴዲየም ስትመጣ ደግሞ የመሮጫና የማሸነፊያ ስሜት አለው። that's how ሴቲንጎችን ክሬት ያደረኩትና የመረጥኩበት መንገድና ስቴዲየም አካባቢ አይተህ እንደሆነ ባቡሮቻችን በደንብ ሲያልፉ የሚያምሩ ህንጻዎች ይታያሉ። እንደዛ አይነት ቢዩቲዎች ይታያሉ። እንዳልከው እንደዛ አይነት ጥያቄዎች ሊነሱ ይችላሉ። ግን የኔ ሳቤ ያን አስተመርኩዤ ነው ያን ክሬት ያደረኩት። ማንነትን የመቀበል አምኖ የመቀበል ገባ። እሱን ማጽዳት አለብን። ይሄ አይመለከተኝም የምንለው ሰፈር አይደለም። አንድ ሰው ከሌላ ሀገር አስመጥተን ቦሌን ብቻ ሳይተ ነው ልንመልሰው አንችልም። የኛ ማንነት ይታያል። ጉግል ቢያደርግ ድህነታችን ላይታወቅ አይችልም። ለዚህ ነው ታፍኖ የሆነ ሰዓት ላይ በረሃብ ኢትዮጵያ እንደዚህ ነው ምን እኛ እንኳን እንደ ሶስተኛ ሰው ነው ምን ሰማው አንዳንዴ እንዴ ይሄን ያህል ሰው እየተራበ ነው እንዴ እንላለን። ግን ቀድሞ ቢነገረን ማንነታችን እንድንቀበል ቢነገረን ማብላት እንችላለን። ሁላኮ እኔ ቁርስና ምሳዬን ከበላሁኝ እራቴን ልሰጠው እችላለሁ። ለአንድ ሰው ህይወት አተረፍኩ ማለት ነውና ይሄ አምኖ የመቀበል ስሜቱ በሀገር ደረጃም የለምና ያንንም ነገር ትንሽ ለማስተማርና ለማሳየትም ክሬት ያደረኩት ነገር ነው። That's huge. Very nice. So we are running out of time, and I want to make sure we leave space for networking and times for you guys to get to know each other. But I would love to come nearing the end with a question around who is your role model? Who inspired you growing up? Who inspires you? Why do you keep doing what you're doing? Tell us that, and then I have one final question. ኢንስፓየር ያደረገኝ ወይ ደግሞ በህይወቴ በጣም ልዩ ቦታ የምሰጠው አባቴ ነው። ምክንያቱም ክሎዝ የሆነ ሰው እሱ ነው። ባደኩበት ሰዓት እንዳልኩ የተለያዩ ስቶሪዎችን እየነገረኝም ነው ያደኩትኝ። ከዛ በተጨማሪ መጽሐፎች በጣም ያስነብበኝ ነበረ። 5ኛ 6ኛ ክፍል ሆኜ እኔ ፍቅር እስከ መቃብርን የልምጃትን ሰመመንን ሳቤላ እንደዚህ አይነት መጽሐፎችን እንዳነብ ያደረገኝ አባቴ ነውና በዛ እድሜ እነዚህ መጽሐፎችን እያነበብኩ ነው ያደኩትኝ። ሞር ጭንቅላቴ እንዲሰፋ ህይወትን በተለያየ መንገድ ምክንያቱም ታሪኮች ናቸው ያሉት የሰው ህይወት እንዴት እንደሚኖር ቻሌንጁ እንዴት ያልፈዋል የሚሉት ነገሮች ሂስትሪ ናቸውና እነዛን ስቶሪዎች እያየሁኝ ስላደኩኝ በዛ መንገዱ ነው ኢንስፓየርድ የሆንኩኝ የተለያየ ሰፊ አመለካከት እንዲኖረኛ ሆኜ ያደኩት ብዬ አስባለሁ። አባቴን ብል it makes sense. Amazing. And that's a theme we noticed. Every person who comes and speaks, there's someone in their life that has inspired them. And for us, we all need role models. We need people to look to who have done something that we can be inspired by. My last question is, can I be in your next film?
No, I'm joking. That's not my last question. I don't even act. ትፈተንና እሺ my last question is around we produce these things to inspire people. There's people sitting in DC thinking about coming back. There's people studying at Jimma University watching this stuff, wanting to create a business or create something. What would you say to someone? And then there's people here who come and they sit and they listen and they're hungry and they're inspired. That's the culture that we want to see here, is people leaning in, wanting to grow, wanting to learn more, wanting to create big things that make an impact. You're sitting in a room full of people with that attitude. You're sitting in front of a screen with someone who is in their room thinking about what can they do to make a difference in Ethiopia or create something where they are. ምን ትመክራቸዋለሽ? What one thing would you say to someone to inspire them who is about to set something up? ምን አምናለሁ እኔ ያው ሁላችንም ስንፈጠር ፐርፐዝ አለን። ፐርፐዛችንን ማወቅ ነው። ለምንድን የተፈጠርኩት ራስን መጠየቅ፣ ጊዜ ለራስ መስጠት፣ ከራስ ጋር በደንብ መነጋገር። ላይክ ምንድነኝ? ለምንድን የተፈጠርኩት? ምንድነው አላማዬ? እግዚአብሔር እኔን ለዚህ እንደዚህ ስፈጠርና ስወለድ ምን አርጌ እንዳልፍ ነው። ላይክ ዩ ኖ ሁላችንም አላፊዎች ነን፣ ግን ሰርተን የምናልፈው ነገር መኖር አለበት። ዩ ኖ ሶ ፐርፐዛችንን የተፈጠርንበትን አላማ ማወቅ፣ ከዛ ያንን አላማ እየተከተሉ መሄድ፣ እሱ ነው መመክረውና ከራስ ጋር በደንብ መነጋገርና ምን ፈልገውን ነገር ማወቅ። ምን ማድረግ ነው ደስ የሚለኝ? ምን ባረግ ነው እኔ ለሌላው ምተርፈው? ሌላውን ሰው ማገዝ የምችለው? መኖር ማለት ለራስ ብቻ አይደለም፣ ለሌላውም ሶሳይቲ መትረፍ ማለት ነውና ያንን በደንብ ራስን መጠየቅና ከራስ ጋር ተነጋግሮ አላማን ማወቅ እና አላማን መተግበር ነው እንግዲህ መመክረው። ትንሽ ምክርም ብትሆን። Wow. Say one more time. Where is your movie going to be played on the ጥያቄ ያለ? ኤርና ሞል እንደዚህ ሴንቸሪ ሞል ላይ የውጭ ፊልሞችን በሚያሳዩት ስታንዳርድ በዛ መልኩ እንዲታይ ፈልጋለሁ። ምክንያቱም የተሰራበት ስታንዳርድ ያ ስለሆነና ከፊልም ፌስቲቫሎች በኋላ ኢትዮጵያ ውስጥ ይታያል። Wow, ladies and gentlemen, can we just hear one big time for Amleset? I'm so inspired by what you've done. I'm so encouraged. I think what you're doing is pioneering. Hulle so zisimata, where they're trying to do things on a global setting. What we say is we're behind you, we're championing you any way that we can encourage, support, promote. Zinan. So we just want to say a massive thank you for being with us. You're really inspirational. Thank you.